የኑሮን ውጣ ውረድ ለማቅለል በጉልበት በእውቀትና በጥበብ አሊያም ደግሞ በእድል ነገሮች ቀለል ሊሉ እንደሚችሉ ይታመናል። በዚህም የኢትዮጵያ ብሔራዊ ሎተሪ አስተዳደር በተለያየ ጊዜ የሚያወጣቸው ባለእድል የሚያደርጉ የሎተሪ አይነቶች እንዳሉ ቢታወቅም ባለፉት 2 ዓመታት የጀመራቸው የ20 ሚሊዮን ብር አሸናፊን የሚያደርግ የሎተሪ እድል ይዞ መምጣቱ ይታወቃል። በዚህም እንግዲህ በ2014 ጳጉሜ ላይ የወጣው የ2015 የእንቁጣጣሽ ልዩ ሎተሪ የ20 ሚሊዮን ብር አሸናፊ የሆነው ሰው ማን ነው በሚል ብሔራዊ ሎተሪ አስተዳደር ሲያፈላልግ መሰንበቱ ተሰምቷል። ማኪ ቢዩቲ ሜካፕ ስቱዲዮ አሁን ዳላስ ለሚገኙ ቆንጃጅቶች አዲስ ዜና አለ። በአለማችን እጅግ ተፈላጊ የሆኑት የሴቶችን የተፈጥሮ ውበት የሚያጎሉት የዘመናችን ልዩ የውበት መጎናጸፊያዎች በማኪ ቢዩቲ ሜካፕ ስቱዲዮ ይሰጣሉ። በማኪ ቢዩቲ ስቱዲዮ መጀመሪያ ስኪን ፈርስት ሜካፕ ሰከንድ ስማይል ኦልዌይስ ማኪ ቢዩቲ ሜካፕ ስቱዲዮ አይ አም ስማርት አይ አም ኮንፊደንት አይ አም ቢዩቲፉል አምበር ብራው አምበር ፓውደር ማይክሮ ብለዲንግ ለሶስት አመት ቅንድቦ እንዳማረበት ይቆያል። ሊፕ ብለሽ ለከንፈራችን የፈለግነውን አይነት ከለር መርጠን ሁልጊዜ የሚያስውበን ሊፕስቲክ ምን ያደርግልናል የሚያስብል ቴክኒክ ከሶስት እስከ 5 አመት የሚቆይ የዘመናችን ምርጫ ነው። አይላሽ ኤክስቴንሽን አይላይነር ሙሉ የሜካፕ ስራ ለሙሽሮችና ለሚዜዎች ልዩ ፓኬጅ አለን። ለሰርገኞች ለተመረቂዎች ለተለያዩ ፕሮግራሞች የሜካፑን ሐላፊነት ለማኪ ቢዩቲ ስቱዲዮ ይስጡ። I'm kind I'm happy I attract opportunities Maki Beauty Makeup Studio. Address 9806 Bent Branch in Dallas, Texas. ለበለጠ መረጃ ሞባይል ቁጥር 469 756 8248። ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን የክርስትና የልደት ቤቢ ሻወር ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ አልፈኛ አድርገን እናስውባለን። ለዚህም የኤኢዲ አክሬዲትድ ኤቨንት ዲዛይነር ሰርቲፊኬት ታግኝተናል። ወገቡን አስረው ላይታች ብለው ለለፉበት የእንግዶቹ ግብዣ የርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኩራውታለን። በኢትዮ አዲስ ዲኮር በተለያየ ዲዛይንና ቀለም ለተለያዩ ፕሮግራሞች የሚሆኑ ካባዎችን አስመጥተን ማከራየት ጀምረናል። በሜሪላንድ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተ ለናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ዩስተን አቬኑ ታኮማ ፓርክ ሜሪላንድ ዩኤስኤ። ስልክ 24707544 ወይንም 301975732። ለበለጠ መረጃ ethioaddisdecor.com ዌብሳይታችንን ይጎብኙ። ላለፉት 30 ቀናት ሲፈለግ የነበረው የብሔራዊ ሎተሪ የ20 ሚሊዮን ብር አሸናፊ ደግሞ በዛሬው ዕለት መገኘቱ ተሰምቷል። የ20 ሚሊዮን ብር አሸናፊው የሞባይል ጥገና ባለሙያ የሆነውና ነዋሪነቱም በአዲስ አበባ የሆነው ወጣት ማቲያስ ግርማ ነው ተብሏል። ጳጉሜ 5 ቀን 2014 ዓመተ ምህረት የወጣው የእንቁጣጣሽ ሎተሪ የ20 ሚሊዮን ብር እድለኛው ማን ነው በሚል የብሔራዊ ሎተሪ አስተዳደር ሲያፈላልገው መክረሙም ተሰምቷል። የብሔራዊ ሎተሪ አስተዳደር የኮሙኒኬሽን ዳይሬክተር አቶ ቴድሮስ ነዋይ ለመገናኛ ብዙሃን ሲናገሩ ማን ነበር እድለኛው በሚል ላለፉት 30 ቀናት አሸናፊውን ስንጠብቅ ነበር ብለዋል። በሞባይል ጥገና የሚተዳደረው የ40 አመቱ የ20 ሚሊዮን ብር እድለኛ በአዲስ አበባ ንፋስ ስልክ ወረዳ 11 ነዋሪ መሆኑም ተሰምቷል። ከዚህ በፊትም አስተዳደሩ ለመጀመሪያ ጊዜ የ20 ሚሊዮን ብር የድል ቁጥር ባዘጋጀበት ጊዜ አሸናፊው የታወቀው እጣው ከሚያበቃበት 6 ወራት ውስጥ በመጨረሻዎቹ 5 ቀናት ላይ እንደነበር ተሰምቷል። እንደሚታወሰው ባለፈው አመት ነበር የ20 ሚሊዮን ብር የድል ቁጥርን ያዘጋጀው የኢትዮጵያ ብሔራዊ ሎተሪ አስተዳደር። በዚህ ጊዜ እንግዲህ የ40 ምንጭ ከተማ ነዋሪ የሆነው ክንዴ አስራት በእንቁጣጣሽ ሎተሪ በገዛቸው 3 ሎተሪ ትኬቶች የ12 ሚሊዮን ብር አሸናፊ መሆኑን ያወቀው ዘግይቶና የብሔራዊ ሎተሪ አስተዳደር አሸናፊው አልተገኘም በሚል በማህበራዊ ሚዲያ ላይ ባስተላለፈው መረጃ ነበር።
አሸናፊው ክንዴ ታዲያ የሎተሪ ሽልማቱ የጊዜ ገደብ ሊጠናቀቅ 4 ቀናት ሲቀረው ነበር አለው ያለው። የሁለት ልጆች አባት የሆነው ክንዴ ቋሚ ገቢ የሌለውና የተለያዩ ስራዎችን በመስራት የሚተዳደር ሲሆን መልካምነት ለራስ ነው እንዲሉ በወቅቱ እድለኛው ክንዴ ለተፈናቃዮች ከአርባ ምንጭ ያሰባሰበውን የተለያየ አይነት ያላቸውን እቃዎች ገቢ ለማድረግ ወደ ዲላ በመሄድ ላይ ሳለ በገዛው ሎተሪ ነበር አሸናፊ መሆን የቻለው። ታዲያ መልካምነት መልሶ ይከፍላል ማለት ይሄ አይደል? ከዚህ ጋር ተያይዞ ግን ለየተባሉ አጋጣሚዎች ሎተሪ ቆርጠው ከደረሳቸው መካከል ተወዳጇ ተዋናይትን ሀረገወይን አሰፋን ሳናነሳናልፈም። ሀረገወይን አሰፋ በትወና ስራዎቿ በትረካዎቿ እጅግ ተወዳጅነትን ያተረፈች እንቁ ተዋናይት ስትሆን በሰራቻቸው የመድረክ ቲያትሮችም ሆነ በፊልሞች አንቱታን ያተረፈች ከበሬታን የተጎናጸፈች ተወዳጅ ተዋናይት ነች። ይህች ተዋናይት በ2000 ሚሊኒየም ላይ ድንገት ከወዳ ጆቿ ጋር በመሆን ካፌ ሻይ እየጠጣች በነበረበት ሰዓት ነው እንግዲህ አንድን አዛውንት ለመርዳት እኔ እገዛዎታለሁ ስትል ሎተሪ የቆረጠችው። በዚህም እንግዲህ የ500 ሺህ ብር እድለኛ ሆና በዛን ወቅት እንግዲህ የ500 ሺህ ብር ሽልማት እድለኛ መሆን ማለት ካሁኑ የጊዜያችን ገንዘብ ጋር ብናነጻጽረው ምናልባትም እንግዲህ 500 ሺህ ብሩ 5 ሚሊዮን አሊያም ደግሞ 10-15 ብለን ልንተመነው እንችላለን። ሀረግዬ በወቅቱ ምን አደረግሽበት ተብላ ስትጠየቅ ቤት ገዛሁበት ብላለች። እድለኛና መልካምነት ማለት ይህ አይደል? ሀረግ ከሰይፉ በኢቢኤስ ጋር በነበራት ቆይታ ይህንን ሽልማቱን በተመለከተም የገዛችበትን ቅጽበት ያነሳችበትን ጥቂት ለትውስታ እናምጣው። ክራዚስ ኬክ ቤት ገብቼ ነበር። ማኪያቶ እየጠጣን ከጓደኛ አንደኛው ጥላሁን ታፈረ ነው የዳና ፕሮዲውሰር፣ ሌላ አንዲት አሁን በህይወት የለችም ጋዜጠኛ ማኪያቶ እየጠጣን ነበር። እቱ ገረመው ትባላለች። ኬክ ቤት ልብ ብላችሁ ከሆነ ኬክ ቤት ወይ የሆነ ቦታ የኔ ቢጤዎች ከገቡ ተመለሱ ተመለሱ ውጡ ውጡ ይባላል። ይዛን ጊዜ ሎተሪ የሚያመጡት የሚያዞሩትንም ሰውዬ ተመለሱ ተመለሱ ሲሏቸው ኑ አባባ እኔ ገዛዎታለሁ አልኩ። ትልቅ ሰው ናቸው፣ በደንብ በእድሜ ትልቅ ሰው ናቸው። ና ኑ ገዛዎታለሁ። ጥላሁን ትሽ አይደርስሽም አለኝ። የእሳቸው ምርቃት ይደርሰኛል አልኩና በቃ ገዛው። ዳትስ ኢት። ከእድለኛዋ አርቲስት ወጣ ስንል እንግዲህ እድል መጽሔት ካሳተማቸው በተለያየ ጊዜ መጽሔቶቹ መካከል በ2006 ከታተመው እድል መጽሔት ላይ ያገኘነውን ደግሞ እናጋራችሁ። አቶ ተከስተ ይባላሉ። የ600 ሺህ ብር እድለኛ መሆናቸውን ያወቁት ከሌሊቱ 6 ሰዓት ላይ ነው። እንግዲህ እሳቸው በተለያየ ጊዜ በተደጋጋሚ ሎተሪ በመቁረጥም ይታወቃሉና የሎተሪ አሸናፊ መሆናቸውን እስከ እኩለ ሌሊት ሳያውቁ የዘገዩበትን ምክንያት ጠረጴዛ ላይ የተደረደሩት ትኬቶችን እያንዳንዱን ከቁጥሩ ጋር ማመሳከር ስለነበረባቸው ጊዜው ሄዷል። እድሜ ልካቸውን ሎተሪ ሲቆርጡ የኖሩት አቶ ተከስተ ይህንን የተመለከተ ልጃቸው እንደው አያድርገውና አባቴ አንተ እኮ ብትሞት ሀዘን የሚቀመጠው ወይንም ለቅሶ የሚቀመጠው ብሔራዊ ሎተሪ ነው እንዳላቸውም ጠቅሰው ነበር። እንግዲህ ልጃቸው እንዲህ ያለው የአባቱን የሎተሪ ደንበኝነት የሚገልጽበት ቃላት አቶ እንደሆነም አክለው ተናግረዋል። ስለ ደንበኝነታቸው ሲናገሩም የምገዛው አንድ ወይንም ሁለት ትኬት ብቻ እንዳይመስል የ1000 ብር የ2000 ብርም እገዛለው ሲሉ ተናግረው ነበር። 600 ሺህ ብር እንደደረሳቸው የተመለከተው ልጃቸው ከዛ በኋላ እሱም የሎተሪ ደንበኛ መሆኑን ተናግረው ነበረ። የቀድሞ የአየር ኃይል ባልደረባ የሆኑት ጡረተኛ አቶ ተከስተ ታህሳስ 29 ቀን 2006 ዓመተ ምህረት በወጣው የገና ስጦታ ሎተሪ ነበረ የሁለተኛ እጣ የ600 ሺህ ብር እድለኛ የሆኑት። በዚሁ እድል መጽሔት ላይ ከወጡ ባለእድለኞች መካከል ሌላ አንድ እናክልላችሁ። የብሔራዊ ሎተሪ አስተዳደር በተለያየ ጊዜ በሚያዘጋጃቸው ሎተሪዎች በርካታ ሰዎች እድላቸውን በመሞከርና እድለኞች በመሆን ሚሊየነር ባለቤት፣ ባለመኪናና የበርካታ 100 ሺና ሚሊየን ብሮች እድለኞች እየሆኑ ነው ይላል በዘገባው። እድል ያልደረሳቸው ደግሞ ተስፋ ሳይቆርጡ አንድ ቀን አሸናፊ እሆናለሁ በሚል ስሜትና ተስፋ እድላቸውን ደጋግመው ይሞክራሉ። አሸናፊ ሆኑ
እድለኞች በእድል ጎዳና ላይ በመውጣት ደስታቸውን ሲያጣጥሙ እንዲሁም ባገኙት ገንዘብ ራሳቸውንና ቤተሰቦቻቸውን በመርዳት ብሎም በተለያየ የንግድ ስራና የኢንቨስትመንት ስራዎች በመሳተፍ ከራሳቸውም አልፈው ለሌሎች ሰፊ የስራ እድል በመፍጠር ለሀገር ጠቃሚ ተግባር ሲሰሩ ይስተዋላል። የብሔራዊ ሎተሪ አስተዳደር በ2005 እና በ2006 ባዘጋጃቸው ከፍተኛ ሎተሪ አሸናፊ ከሆኑ እድለኞች መካከል በአንድ አካባቢ በተመሳሳይ ሙያ ላይ የሚገኙ ሰዎች ይገኙበታል። በዚሁ አመት በሶዶ ወረዳ ቡኢ ከተማ ሁለት እድለኞች ትላልቅ የተባለ ፖክቱ የእድል አሸናፊ መሆናቸው ተሰምቷል። ሁለቱም ባለ እድለኞች ደግሞ መምህራን መሆናቸው ነው። መምህር ተመስገን ፋላስና መምህር ዘርፉ ታፈሰ በቡኢ ከተማ ሁለት ከፍተኛ እጣ ከደረሳቸው መምህራኖች መካከል ቀዳሚ ሆነው እንዲሁም ደግሞ በተመሳሳይ የሙያ ዘርፋቸውና ተመሳሳይ ከተማ ውስጥ በመኖራቸው ይህንን አመት ለየት አድርጎታል። ለ2005 በተዘጋጀው የቶምቦላ ሎተሪ የአንደኛ እጣ የሆነውና በአዲስ አበባ ዙሪያ በተንጣለለ ስፍራ የተሰራውን የመኖሪያ ቤትና ተጨማሪ የ1 ሚሊዮን ብር እድለኛ የሆኑት መምህር ተመስገን ከአሁን በኋላ ድህነትን ወጊድ ብየዋለሁ ሲሉ በከፍተኛና ደስታ በማያቋርጥ ፈገግታና ሳቅ ገልጸው ነበር። በተመሳሳይ ደግሞ ህዳር 27 ቀን 2006 ዓመተ ምህረት በወጣው ልዩ ሎተሪ በሚገርም ሁኔታ የቡኢ ከተማ ነዋሪ ለሆኑት ለስራ ባልደረባቸው መምህር ዘርፉ ታደሰ ሁለተኛው እጣ ብር 2 ሚሊዮን ብር ደርሷቸዋል። መምህር ዘርፉ በእድለኝነታቸው በጣም በመገረም ማመን እስከሚያቀታቸው ደረጃ እንደደረሱ ተናግረው ነበር። አሁን ደስታ ላይ ነው ያለሁት፣ በብሩ ምን እንደምሰራበት አልወሰንኩም፣ ገና አማካሪ ያስፈልገኛልም ሲሉ ገልጸው ነበር። በእድልም ይሁን በተለያየ ምክንያት ሰዎች ገንዘብ ሲያገኙ ያልተለፋበት ገንዘብ ነው በሚል ቁም ነገር ላይ አያውሉትም ቢባልም አብዛኛዎቹ ግን ቋሚ የሆነ ነገር አሊያም ደግሞ የተለያዩ ተንቀሳቃሽ የሆኑ ነገሮችን በማድረግ እድለኝነታቸውን ወደ ዘላቂ ደስታ የቀየሩ እንዳሉም ይታወቃል። የ2015 የእንቁጣጣሽ ሎተሪ የ20 ሚሊዮን ብር አሸናፊ የሆነውም የሞባይል ጥገና ባለሙያ የሆነው ወጣትም እንግዲህ ከ30 ቀናት ፍለጋ በኋላ አሸናፊነቱ ታውቆ እንግዲህ ይፋ ተደርጓል። እሱም የተሻለ ነገር እንደሚያደርግበት ይታመናል። ለእድለኞች በአጠቃላይ እንኳን ደስ አላችሁ እያለን በህይወታችን ውስጥ ልክ እንደ ሎተሪ እድል ያልታሰበ ደስታ ያምጣለን እያልኩ የዛሬውን አበቃው። እስካሁን አብሬያችሁ የቆየሁት መሰረት በዙ ነበርኩኝ። ለሸገር ኢንፎ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እኛ ጦቢያዎች በነጻ ሐሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ በሚል መርሃችን መሰረት በሙዚቃዎቻችን፣ በአልባሳቶቻችን፣ በግጥም፣ በተውኔት፣ ባህላዊ ውዝዋዜ የምንደምቀበትን መድረክ በደቡብ አፍሪካ ለሚኖሩ ወዳጆቻችን የኢትዮጵያ የማህበረሰብን ቀን በኬፕ ታውን፣ ደርባን፣ ፕሪቶሪያ፣ ጆሃንስበርግ ለማክበር ተዘጋጅተናል። ተስፋውን ከበደ ፍራሹን ያድሳል። ወንድሜ እኔ አቶ ደስታ ስመላሽ የተጎዳ ፍራሽ አዳሽ ነግራለሁ። እንቁ ዜማ የሙዚቃ ቡድን አዲስ ጣዕም ባንድ ክብሪ ተስፋዬ ምድሬ ትንሣኤህን በወቅት እያሰበች ይኸው ሽር ጉዱን ድግሱን ይዛለች። ምስራቅ ተረፈ እንደምንም አይጣልም ይሄ ባገሬ ግፍ ነው ሲዝረከረክ አልወድም የወደቀውን ላንሳ። ታሪክ አስተራይ ብቻ ቢበሉት ምን ያደርጋል። መላኩ ታረቀኝ ሰተመነው ታሪክ መስከን ማሩ ባላገሩ ትማር ያለሽ ያውም የማታ ቀንቀንሳ ታይብስመታ ባህላዊና ዘመናዊ ሙዚቃ፣ ምግብና መጠጥ፣ አልባሳት የተሟላ ፌስቲቫል። ይምጡ ከናፍቆታችንን ቀንስ ከጥበባችንን አካፍላችሁ። አዘጋጅ ኢን አፍሪካን ትራቨለርስ። ትኬቱን ለማግኘት ኬፕ ታውን ላሊበላ ባህላዊ ሬስቶራንት አቶ ገነነ መንገሻ 06 17 41 19 24፣ አቢሲኒያ ሬስቶራንት ቤልቬል አቶ ታምሩ +27 84 98 71 505፣ ደርባን ራስታ ቡና 551 ዌስት ስትሪት ዌስት ሳይድ ቢልዲንግ 06 12 11 60 40 ኮስሞስ፣ እንዲሁም ፕሪቶሪያ ሰንሳይደር ባርሲላስ ስኩዌር ብሩክ ኤልያስ +27 74 77 24 56 6፣ ማናሞ ጄኔራል ዲለር +27 74 63 30 89 4፣ ጆሃንስበርግ ሆቴል ኦሪቢ አቶ ዘሩ 08 49 94 04 62፣ ጌታቸው ፒክቸርስ 07 12 21 22 66፣
እንዲሁም ታውን ቢሞ መርካቶ ሾፒንግ ሴንተር ሁለተኛ ፎቅ 209 አቶ ዘለቀ 27 84 74 35 67 2 በእነኛ አድራሻዎች ትኬቱን ማግኘት ትችላላችሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።